ትንሣኤ በመላው ዓለም የክርስትና እምነት ተከታዮች ዘንድ የሚከበር በዓል እንደሆነ ይታወቃል። ይህ በዓል በኢትዮጵያ ሲሆን ደግሞ የተለየ ሃይማኖታዊ አከባበር ስነ ስርዓት አለው። ለዓመታት ከሰሞነ ሕማማት ጀምሮ እስከ ትንሣኤው ከትውልድ ትውልድ ስንቀባበላቸው የኖሩ ትውፊታዊና ባህላዊ ክንዋኔዎችን ለአብነት ማንሳት ይቻላል። ለአብነትም የአክፋይና የምርቃት ስርዓቶቻችን በዚህ በዓል ወቅት ያላቸውን አስተዋጽኦ ማንሳት እንችላለን። ሪፖርተራችን ኤርሚያስ በጋሻው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህርና በአዲስ አበባ ባህል ቱሪዝምና ኪነጥበብ ቢሮ ከፍተኛ የቅርስ ባለሙያ ከሆኑት መምህር መክበብ ገብረ ማርያም ጋር በእነዚህ ትውፊቶችና አጠቃላይ አከባበሩን በተመለከተ ቆይታ አድርጓል። ተመልክተን እንመለስ። ቅዳም ስዑር ነው የሚባለው። ቅዳሜ የቅዳሜን ታላቅነት ለእሁድ የሚያስረክብበት ነው። ምክንያቱም ኢየሱስ ክርስቶስ በትንሣኤው ስለሚያረጋግጠው ማለት ነው። ኦኬ። እና የነፃነት ቀን ነው ቅዳሜ። ነፃነት የምናውጅበት ቀን ነው። እሁድ ትንሣኤ ነው። እቺኛው ግን ስዑር ናት። ስዑር ማለት እቺ የቅዳሜን ታላቅነት የቅዳሜን አይሁድ ትልቅ ቅዳሜ ብለው ያከብሯት የነበረ ታላቋ ቅዳሜ ልትሻር ነው ማለት ነው። ኦኬ። ማንን ልንቀበል ነው? እሁድን ልንቀበል ነው። ትንሣኤ ልንቀበል ነው። ታላቅነቱ ኢየሱስ ክርስቶስ ከመቃብር ባዶ አድርጎ የተነሳበትን ቀን ልናይበት ነው። ስለዚህ በዚህ ቀን ቤተክርስቲያን እንሄዳለን፣ ጸሎት እናደርጋለን፣ ቄጠማ እናስራለን። ከዛ በኋላ ወደ ዝግጅት ነው። ቤተክርስቲያን ሌሊት ሄዶ የሚቆርበውም ይዘጋጅበታል። ከዛ በኋላ ደግሞ ቤተክርስቲያን ሄደ ቁርባን ከማድረግ በፊት ጸሎት ከማድረግ በፊት ከእግዚአብሔር ጋር ትንሣኤውን ከማብሰር በፊት እዛ ቤተክርስቲያን ከማብሰር በፊት ቤት ደግሞ ነገ እንግዳ ሊመጣ ነው። አንተን የሚጠይቅህ እንግዳ እንግዲህ እንኳን አደረሰ ነው። ለምሳሌ አክፋይ የሚባል ነገር አለ በሀገራችን። አሁን እየቀረ ነው እንጂ አክፋይ ይባላል። አክፋይ የሚባለው ትልቅ ባህላችንን የሚያረጋግጥ ነው። አንተ 3 ቀን ሙሉ ከሐሙስ በልተህ ሐሙስ ትበላና አርብ፣ ቅዳሜ እስከ እሁድ ድረስ አትበላም ማለት ነው። ለዚህ ለምን? ወደ ፈጣሪ ስለምትቀርብ ታከፍላለ ማለት አክፍሎት። ማክፈል ማለት እንግዲህ 3 ቀን አዳም የት ነህ? አዳም ከገነት ከተባረረ በኋላ በ3ኛው ቀን ነው እግዚአብሔር አዳም አዳም የት ነህ ያለው ሲለው ተደብቆ ጫካ ስር ነበረ። ያቺናት የምታሳየው 3 ቀን አክፍሎት የምትባለው ነገርና ለዚህ 3 ቀን አክፍሎ እሁድ ሌሊት 9 ሰዓት ላይ ስለሚቀበል ክርስቲያኑ በጣም የተዘጋጁ ክርስቲያኖች ስለሚቀበሉ ያክፋይ እየተባለ ከጎረቤትም ከዘመድም ጠያቂ ይመጣል። በጊዜው የሚመጣ ድሮ እንደዚህ ነው እንግዲህ ስናነበው፣ በጊዜው የሚመጣ አለ፣ ምግብ የተለያየ ምግብ ይዞ የሚመጣ አለ፣ ልብስ ይዞ የሚመጣ አለ። ማለት 3 ቀን ያከፈሉት እናትም ይሁኑ አባት ሲመርቁ ቃል ኪዳን ነው ሲመረቁ ለመመረቅ ነው እንግዲህ ለመመረቅ ነው። ልጄ የኔ እጣ የኔ እድል ይድረስ ይሏል። እድሜ ጠገብ ሊሆኑ ይችላሉ። ምርቃት ባህል ነው። ሽማግሌ ተጠራለሁ በትንሣኤ አሁን የሚጋባል አይደለ እንዴ? ሲጋባ የዚህ ሃይማኖት ብላ አይደለም ሽማግሌ የምትልከው አይደል? እንደ ባህል ሽማግሌ ነው ብለ የምትልከው እንጂ ይሄ አይመለከተውም አይባልም እንደዛ። ኦኬ። ይሄ የኖርንበት ነው ያደግንበት ነው ተጠቅመንበታል። ኦኬ። ተመራርቀንበታል በጣም ደስ በሚል መልኩ። አውዳበት ምናያቸው ነገሮች በጣም ደስ የሚል ነገር ነው። ቤታችን ሰፈራችን ይደምቃል፣ ቤታችን ይደምቃል፣ ያብባል። እኛ ባህላዊ ልብሳችን ለብሰን ቤታችን እንግዳ ነው የምንቀበለው። ማለት ኢትዮጵያዊ ነው። አሁን እኔ ስልህ እኔ ቤት ኢትዮጵያውያን ለማለት ነው። ቤትኛውም ዓለም ያለ
ባህላዊ ልብሳቸውን ለብሰው በጣም የሚወደዱት ያበሻ ልብስ ለብሰ ያበሻ ዳቦ ቆርሰ ኦኬ አበሻዊ በሆነ አቀማመጥ ቤት ቡና ይፈላል ቤት ይደምቃል ያው ከተማ አካባቢ ብዙ ወደ ዘመናዊነት እያደላ ነው ወደ ቢራ ነው እየተቀየረ ያለው አሁን ባለመድከም ይመስለኛል የቤትም ጥበት ይመስለኛል እኔ ግን አቀጥ ቢያረጉት የሚያቀታቸው አይመስለኝም እናቶቻችን አገር በቀል ውቀት ነው በአገር በቀል ውቀት ነው መጠጡ የሚሰራ ዝም ብሎ የሚሰራ ነገር አይደለም ስለዚህ ጠላ አሁን ሲቀዳ እንዴት ደስ ይላል እኔ እንዲህ ተደርጎ ከምትጠጣው ዘመናዊ የሆነውን ቢራ እቤት ከዛ ከበርሜል ተቀድቶ ቢቀዳልህ እንግዳው ቢጠጣ ደስ ጠላ ማይጠጣ ሰው ሊኖር ይችላል ግን ባህል ነው ይሄ እኔ እስከ ቀራሪው ድረስ የምትጠጣዋለ ይሄ በእውነት እንዴት ደስ ይላል እና እነዚህ ነገሮች ቢመለሱ ደስ ይለናል እኛ እንዲመለሱም ነው የምንፈልገው ምክንያቱም ባህላዊ ምግባችን ባህላዊ መጠጣችን ስንል እንዴት ነው ባህላዊ መጠጣችን ጠላ ነው ባህላዊ መጠጣችን ጠጅ ነው አይደል እንዴ በኢትዮጵያውያን እናቶቻችን ተቀምሞ ተደክሞ ምን ተብሎ ጊዜና ሰዓቱ በየትኛው ሰዓት እንደሚደርስ እያንዳንዱ ነገር እኮ ኩፋ አለ ምን አለ እያሉ እርሾ እየጨመሩ ለዳቦውም ለእንጀራውም ለዛኛ ለሌላውም እንደዚህ ያደረጉ ለበዓሉ እንዲደርስ በዓሉ የተሳካ የደመቀ እና ስለምንሰስት ነው ይመስለኛል ብዙ ነገር ከኛ እየራቀም ይሄድብን እና በአብዛኛው ግን በዓል በዓልን የሚያስብሉት ዶሮ ወጡ እንዳቅሚቲ የክርታ ስጋው እንዳቅሚቲ ጠላው ያበሻ ዳቦው ያበሻ ዳቦው ቡና አፍልተ ጎረቤት ጠርተ አልኩ ሌላ ማይማኖት ቢሆን እንደ ሃይማኖቱ አዘጋጅተህለት መርቆ ሲወጣ አንተ ከተመረክበት በላይ የሱ ምርቃት ይሰራልኛል ብለህ ታምናለህ የሚገርም እኮ ነው ቅዳሜ ጁራል ፎ ፍንሳ ኤመሆሮ ምንታየኝና መርከረቀሉ የሚገርም ነገር አብሮነታችን ከትውልድ ወደ ትውልድ እንዲሸጋገር ያደረጉ እኔ እንኳን ባካይ ካደኩበትም ከኖርኩበትም ጀምሮ እንዲቀጥል ያደረጉ ነገሮች አሉ። እነሱ ነገሮች መቀጠል እንዳለባቸው ነው እነሱ ላይ ነው መስራት ያለብን የሚል ነገር አለ። ለምሳሌ አብሮነታችን በበዓል ጊዜ በገጠር ለምሳሌ እናቶች ለመስቀል ብቻ ሳይሆን እንደዚህ ትንሳኤም ሲሆን የቅቤ ቆብ ይገባል። የቅቤ ቆብ ይገባል እንግዲህ ለክርስቲያኖቹ ትንሳኤ ሲሆን ይሰጧቸዋል። ለሙስሊሞቹ ደግሞ ኢዳል ፈጥር ኢዳል አድሃ በዓል ሲሆን በጾም መጨረሻ አካባቢ እንደዚህ ይሰጣሉ። ይሄ ያለ ነገር ነው። ይሄ ማንም ሊያጠፋው አይችልም አብሮ የኖረ ስለሆነ። ሁለተኛው ዕቁብ በተለይ ዕቁብ የምትለው ነገር ያው ከዚህ ጋር እናያይዘዋለን ከገንዘብም ጋር ተያይዞ ቢያስፈልግ ለቅድሚያ ለዚህ በዓሉ ላለበት አካል የመስጠት አይነት ነገር አለ። ይሄ ትውልዱ ይሄን እየተለማመደ ማደግ መቻል ያለበት ይመስለኛል። ብሔር ሃይማኖት የምትለይበት ነገር ስላልሆነ ማለት ነው። ይሄ አሁን ልጆች ይጫወታሉ ዳቦ ሊቀበሉ ይመጣሉ ዳቦ ተሰጣቸዋል የጎረቤት ልጆች ሁሉም ይጠራራል ብቻ አንተ እንግዲህ ከተቻለ ሁሉም ጋር ትደርሳለ ወይም አንዱ ጋር ትደርሳለ ማለት ነው። እና እንኳን አደረሳችሁ ለማለት እንኳን አደረሳችሁ ማለት ቀላል ነገር አይደለም። እኔ አሁን ካምና ተርፎ ዘንድሮ የመጣ ሰው እንኳን አደረሳችሁ ብንለው እንኳን አደረሰ ብንለው በእውነት ቀላል ነገር አይደለም። እና በተለይ ደግሞ አሁን ከተለያየ አካባቢያቸውን ለቀው ወደ ተለያየ ከተማችን ክፍል የገቡ ሰዎች አሉ። ጊዜ እስኪያልፍ ነው ችግር እስኪያልፍ ነው የማያልፍ ነገር የለም። ስለዚህ እነዚህን ስናገኛቸው ማለፍ የለብን እኛ እየበላን እነሱ አገር እያላቸው አገር እንደሌላቸው ሆኖ አካባቢያቸው ለቀው እውነት ሲያለቅሱ ማልቀስ መቻል አለብን። ልጅ አዝለው ልጅም እያጠቡ ምናምን እንደዚህ አይነት አለ። ምናልባት እኛ አካባቢ ላይ መጡ ይችላሉ ግን የምንችለውን ሁሉ ድጋፍ ማድረግ አለብን። እንኳን አደረሰን ከኩ
ቁጥር ሳያጎል አንዴ ተዘባዝበን ማዶ ተባርኮ እየተቋደሰ አንድ ችግር አንዱ ጋር ደረሰ ሲባል በእኛ የማይደርስ ይመስለናል። በእኛ እንግዲህ እኛ ሌላ ደሴት ሊኖረን አይችልም። በኢትዮጵያ ምድር ስንኖር የኛ የተለየ ደሴት ሊኖረን አይችልም። ከሰው ተነጥለን ማለት ነው። ኦኬ። ስለዚህ የትንሳኤ ቀን እኔ ማስተላልፈው መልእክት በር ባይዘጋ አለ። በራችን ባይዘጋ ሲያልፍ ብንችል ግቡ ማለት ጎረቤትም ቢሆን አለ ግቡ ማለት ስናገኝ ሰላም እንኳን አደረሳችሁ ብንባባል ነገር አለ። ብንረዳ ምንችለውን ሁሉ ብንረዳ አብረን ብንበላ ማድ መጋራት ማለት ነው። እና ይሄ ብናረጋው ኦ ውስታችን እንዴ ደስ ይላል። በቃ በጣም ነው የሚደሰተው። ምክንያቱ ምን ለካበት ነው ምን መዘንበት ነው መብልኮ ላይስማማን ይችላል እኮ ያው ሁሉ ያዘጋጀነው ምኮኮ ላይስማማን ይችላል። አሁን ብዙ ጊዜ በጣም በሚቾት የሚኖሩ ሰዎች መብል እንደማይበሉ ታቃለ። ያው ስጋ አይበሉም ቂቤ አይበሉም። ምክንያቱ በሽታ ስለሚከለከል ሐኪም ስለሚከለከላት ደሃ ነው ግን የሚበላው። አትሊስት በእለቱ ያዘጋጀነው ለድሆች ብናካፈል ይላልው ነው። ድሆች መተው በልተው ጠጥተው ሲደሰቱ ብናይ ያ ለኛ ትልቅ ደስታ ነው።